እግዚአብሔር ዛሬ እንደዚህ አለ የኤልዛቤልን መሰዊያና ምክር ከያንዳንዳችሁ ህይወት ላይ ጥንስሱን ገለብጣለሁ እሰብራለሁ ብሏል። በአኖይንቲንግ ቲቪ ቻናል የምታዩ የመጀመሪያው የቅዱሳን ጠላት የኤልዛቤል መንፈስ የትም ዓለም ሆኖ ዛሬ በማወጣው ቃል ከቤታችሁ፣ ከደጃችሁ፣ ከከተማችሁ፣ ከዘራችሁ ላይ አባቴ ይሰብረዋል። ኤልዛቤል የሚለውን ቃል ስናገር በቀጥታ ከግልሙትናው ዓለም ጋር ብቻ እያገናኛችሁ ማሰብ ከጀመራችሁ በጣም እየተሳሳታችሁ ስለሚሆን አንድ ጊዜ ያስተካክያችሁ ጀምራለሁ። የኤልዛቤል መንፈስ ባልኩባቸው ቦታዎች ሁሉ የተለየ አሰራ በመዋርቱ፣ በጥንቆላው፣ በመተቱ፣ በድግምቱ ዓለም ላይ ኩዊን ሆና ወይም ንግስት ሆና የተቀመጠችውን የመዋርቱን ዓለም ገዢ መንፈስ ወይም ሲስተም እየተናገርኩ ነው። እሱን ሲስተም መናገር ስጀምር ንግዳችሁ ነፃ ይወጣል፣ ቢዝነሳችሁ ነፃ ይወጣል፣ ፕሮፌቲክ ዴስቲኒያችሁ ነፃ ይወጣል፣ ህይወታችሁ ነፃ ይወጣል፣ ኑሯችሁ ነፃ ይወጣል፣ መንገዳችሁ ነፃ ይወጣል። እግዚአብሔር አምላክ እያንዳንዳችሁን እግዚአብሔር አምላክ ዛሬ ነፃ ያወጣል። ስፒሪት ኦፍ ጄዛቤል ሲል እኔ እየተናገርኩ ስለ ሲስተም፣ ጨለማ ዓለም ስለሚሰራው ሲስተም ነው አጋልጣለሁ። ሲስተም በአንዲት ሴት ስም ተገለጠ እንጂ ወይም የአንድን ሴት ስም ሜንሽን አድርጎ ነገረን እንጂ የእግዚአብሔር ቃልም የሚያወራው ወይም መንፈስ ዓለም ላይም የሚታወቀው ስለ አንድ ስለ ዳርክነሱ ዓለም ሚስጥር ነው። አንድ ከባድ አሰራር። ይህ ሲስተም ካልገባችሁ በዘመናችሁ፣ ያው እግዚአብሔር ምስክሬ ነው፣ በዘመናችሁ አንደኛ ማፍራት አትችሉም፣ ሁለተኛ ቢዝነሳችሁ ፍሎሪች ማድረግ አይችልም፣ ሶስተኛ ነገር ሰላም አይኖራችሁም፣ አራተኛ ትዳራችሁ አይቆምም፣ አምስተኛ በትዳራችሁ ሰላም የላችሁም፣ ስድስተኛ አገልግሎታችሁ ወደፊት አይሄድም፣ ሰባተኛ በአገልግሎታችሁ ፍሬያማ አትሆኑም። በእያንዳንዱ አቅጣጫዎች ላይ ዜሮ ሲባዛ በዜሮ ያው ዜሮ እንደሚመጣ እንዲሁ ዜሮ ትሆናላችሁ። ከነቃችሁ ግን ዛሬ ቃል ሳወጣ ብድግ ብለህ አፈርሳለሁ በል እስቲ። የመጀመሪያው የኤልዛቤል ስትራቴጂ የትኛውንም የእግዚአብሔር ዓለም አገልግሎት ፋይት ለማድረግ ቀድማ የምትፈልገው ይሄ ሲስተም የሚፈልገው የነቢያት ዓለም ላይ የሚገለጡ በነቢያት መንፈስ የተቀቡ የነቢያቱን ዓለም ሪስፔክት የሚያደርጉ የሚያከብሩ ከነቢያት ወገን ብዙ የሚካፈሉና የሚቋደሱ ሰዎችን በዓላማዋ ውስጥ አስገብታ ፋይት አደርጋለች። አንደኛው የነቢያት ጠላት ነች። ሁለተኛ በትንቢት ዓለም እግዚአብሔር ተናግሮ ሊወርሱት ያላቸው ነገር ከፊት ያላቸውን ሁሉ አንድ በአንድ ታሳድዳለህ። ያ የተናገረህ ነገር ያንተ የፕሮፌቲክ ትንቢታዊ መዳረሻ ነው። እግዚአብሔር አደርጋለሁ ብሎ የነገራችሁ ሰዎች አላችሁ እዚህ ውስጥ፣ ያንን እየተጠባበቃችሁ ያላችሁ ሰዎች አላችሁ፣ በንግድ፣ በህይወት፣ በትዳር፣ በከፍታ፣ በእያንዳንድ አላችሁ እዚህ ውስጥ። ያንን ነገር ወገቧን አስራ አንተን እስከምትገድልና ከትንቢቱ ዓላማ ውጭ እስክታረግ ድረስ ፋይት ታረጋለች። ዛሬ ግን ከዛ በፊት የእግዚአብሔር መንፈስ በእሳት ይቀድምና ያንተን ፍጻሜ ወደዛ፣ የእሷን ደግሞ ፍጻሜ ወደዚህ አድርጎ ይለያል። የትንቢት ቃልህ ጠላት፣ ባንተም በዘርህም በልጆችም የተነገረው የትንቢት ጠላት ማንም አይደለም፣ ኤልዛቤል ናት። በተለይ በተለይ በዚህ በነቢያት ዓለም በመጨረሻው ዘመን አገልግሎት በጣም የምትሳቡ ሰዎችና በዚህ ብዙ ነገሮችን ቀድማችሁ ወደ መጀመሪያው አሸናፊነት መሄድ እንደምትችሉ ያመናችሁትን ሁሉ ትዋጋለች። ሃይማኖተኛ ተራ ባዶ ሰው በራሱ ምንም መፍጠር የማይችል ከመንፈስ ዓለም ውጪ የሆነ ተራ ፍጥረታዊ ዓለም ሰው የሚመላለስ ባዶ ሰው እስክታረገ ድረስ አትለቅም። ሁለተኛ ነገሥት ምዕራፍ 9 ቁጥር 7 ላይ የባሪያዎችን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ በቀል ዘንድ የጌታን የአካብን ቤት ትመታለ። የማንን? የባሪያዎችን የነቢያትን ደም። እግዚአብሔር ራሱ ለበቀል ሲነሳ በነቢያቱ ደም ቀልድ አያውቅም። እግዚአብሔርም ለበቀል የሚነሳው ይህንን ኦፊስ በሚነካ ነው። እሷም የምትፈልገው ይህንን። በዛን ዘመን ትዝ ይላችሁ እንደ ብዙ ነቢያቶችን አስገድላ ነበር። ተሸሽገው ከቀሩ 7000 የእግዚአብሔር ልጆች በስተቀር ብዙዎችን አስገድላ ነበር። ለምንድን ነው ካልከኝ፣ ህዝቡ ሁሉ ሊፈታ የሚችልበትን መንገድ እግዚአብሔር አስምሮ የመጣው ለዚህ ነው። ትልልቅ ፕሮቴክሽኖችና ዴሊቨራንሶች በነቢያት እጅ አሉ። ባይብል እንደሚለው
እግዚአብሔር በነቢያቱ እጅ እስራኤልን ከግብጽ አወጣ ዴሊቨር አረገው ይላል እንግሊዘኛው በነቢያትም እጅ ምን አለው ጠበቀው ፕሮቴክት አረገው ዴሊቨራንስ ኤንድ ፕሮቴክሽን ዲ ሃንድስ ኦፍ ፕሮፌት ወይም የነቢያት እጅ ላይ ነው አየህ ዴሊቨር መጠበቅንና ነፃ መውጣትን እግዚአብሔር በነቢያት እጅ ላይ አስቀምጧል ያ ኦፊስ ተመታ ማለት መጠበቅ የለም ነፃ መውጣት የለም ቤተክርስቲያን መረን እንድትሆን ያደርጋል ስለዚህ አይኗ ነው እሱ ላይ ነው ያለው ማጥፋት ነው የምትፈልገው ማቋረጥ ነው የምትፈልገው እግዚአብሔር ዛሬ ከህይወታችሁ ላይ ያቋርጣታል ኤልዛቤል ጋር ጦርነት አርጋ አሸንፈሃል ማለት ወይም የሷን ከላና መገደቢያውን አልፈ ሄጃለው ካልከኝ ወይም አልፈ መሄድ ከቻልክ ሁልጊዜ ድግምቱ ዓለም ጥንቆላው ዓለም አስማቱ ዓለም አንተን መንካት አይችልም የነሱ ተጽዕኖም አያገኘም ሁልጊዜ በላያቸውና እያፈረስክ ትኖራለህ የንከላ ካላለፍከው ግን ሁልጊዜ ድግምቱ አፌክት ያረጋል ጥንቆላውም አፌክት ያረግሻል ሁልጊዜ ያንገጫገጨ ያለቀስክ ነው የምትኖረው መጀመሪያ እሱን ከላ ሰብረ እንድትወጣ የሚያረግ የእግዚአብሔር ቅባት ያስፈልጋል ዛሬ የኤልዛቤልን ከላ አዘልሎ የሚያሳልፍ ወይም ሰብሮ የሚያሳልፍ የእግዚአብሔር የመለኮቶች በኢየሱስ ስም